ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። በያላችሁበት ጥሩ ጊዜ እንድታሳልፉ እንጠይቃለን። በስልክ ቁጥሮቻችን ላይ ለእንግዶቻችን ጥያቄዎች ካሏችሁ ልታደርሱን ትችላላችሁ። ከቆይታችን በኋላ የመጀመሪያ ስልክ እየጠበቀን ነው። አንድ ተመልካች የስልክ መስመራችን ላይ ሄሎ፣ ማን እንበል? ሄሎ፣ ተያስልኝ ሀሳብ እባላለሁ ከአዲስ አበባ ነው። እሺ፣ ታሪክን ለማናገር ነበር አንዳንድ ጥያቄዎች ልጠይቅ። እሺ፣ ሀብቶም ያገኛል መስመር ላይ። እሺ፣ ይቻላል። ታሪክ? አቤት። ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። አለን አለን። እንዴት ነው? አለን። እሺ፣ ያው አንዳንድ ጥያቄዎች ልጠይቅ ሸቀራልሽ ማለት አይለኝም፣ እየጠበኩ ነው። እሺ፣ ማለት እዚህ ለመድረስሽ ቁልፍ ነገር ብለሽ የምታስቢው ሚስጥር ማለት ሌሎች እንዲማሩበት የሚጠቅም ነገር ካለ ብትነግሪኝ በዚህ ዙሪያ። ሌላው ደግሞ ከንፈርሽ ላይ አሁን ለምሳሌ ሰዎቹ ሲያዩሽ ከንፈራቸውን የሚመጡ ሰዎች አሉ ምናምን እና እንደማትቺ ገምተው ይሁን ምን ይሁን አላውቅም። እና ለእንዲህ አይነት ሰዎች ምንድን ነው የምትመልሽላቸው መልስ? ሌላ ሶስተኛ ካልበዛብሽ ትምህርትሽን ስጨርሺ ከዚህ ጋር ተያይዞ የምታረጊው ነገር አለ ወይ? ማለት እንዳንቺ አይነት ሰዎች ካሉ በአቅምም በምንም መረዳት የሚፈልጉት ሰዎች ካሉ ምን አይነት ሀሳብ አለሽ? ሰዎችስ እንዲረዱሽ ምን አይነት ሀሳብ ታቀርቢያለሽ? እሺ፣ እናመሰግናለን ላደረስከን ጥያቄዎች። እሺ፣ ቴንኪው በጣም መልካም ቀን። እንግዲህ ሁለታችሁም ወይም ተመሳሳይ እንደናንተ ያለው ጉዳት ያለባቸው ሰዎች ትልልቅ ደረጃው ላይ ሲደርሱ፣ ስራዎችን ማከናወን ሲችሉ፣ ተሸላሚ መሆን ሲችሉ፣ ስማቸው ሲጠራ ድጋፍ አላቸው፣ የሚያግዛቸው ሰዎች አሉ። እንኳን አካል ጉዳተኛም ሆኖ ሙሉ ሰውም ቢሆን አካል ጉዳተኛም ባይሆንም እንኳን ድጋፍ የሚያደርግ ሰው አለ፣ የሚረዳ አለ፣ የሚያግዝ አለ። በሀሳብ በገንዘብ በቁሳቁስ የሚያግዝ ሰው ይኖራል እና የሚያግዙን ሰዎች ደግሞ ቅድሚያ የሚወስዱት ቤተሰቦች ናቸው ብዬ ነው ያምናለሁ። ከቤተሰብ ነው መጀመሪያ ማንነታችንን መቀበል የሚጀምሩት። ከዛ በኋላ አካባቢያችን፣ ሌላው ዓለም ሊቀበለን ይችላል እና መጀመሪያ የቤተሰብ ድጋፍ ምን እንደሚመስል ትንሽ እሷ ላይ ሀሳብ ተለዋውጠን ወደ ሌሎች ርዕሰ ጉዳዮች ላይ እንመለሳለን። አሁንም የተነሳው ሀሳብ ከዚህ እዚህ ለመድረስ ቁልፍ ተግባር ወይም ቁልፍ ነገር የሚለው እዚህ ላይ መመለስ የምንችል ይመስለኛል እና ለማንኛውም በየሁለታችሁም ቤት ጎራ ለማለት ሞክረናል። ስንታየውም ጋር መተን ስራ ቦታ ላይ ስትሰራ ያየናቸው ነገሮች በጣም የሚያስደንቁ ነገሮች ናቸው። ብዙ ነገሮች ለማየት ችለናል። እነ ታሪክም ቤት ሄደናል። በተለይ የታሪክ አባት አቶ በያን የተወሰኑ ሀሳቦች አሏቸው እና እሱን ተከታትለን እንመለስ የሚል ሀሳብ አለኝ እና እስቲ ከስቱዲዮ ሰሞኑን ቤታቸው ጎራ ባልንበት ጊዜ ያዘጋጀነው ትንሽ የሁለት ደቂቃ ግብዓት አለችን። እሷን ተከታትለን እንመለስ እና የቤተሰብን አስተዋጽኦ እናያለን። እንግዲህ እንከታተልና እንመለስ። በያን አልዬ ይባላል። እንደዚህ ሆና ስትወለድ እናቷም ደነገጠች። በእናቷ በኩል ቤተሰቦች መጥተው ነበር። በጣም ጥሩ ስሜት አልተሰማቸውም። ከዛ በኋላ እኔ ምንም አልመሰለኝም። በአካባቢ ያለው ሰዎችም በቃ እንደ ብርቅ ያዩ ነበር። አደገች፣ ከፍ እንዳለች ወደዚህ ወደ አዲስ አበባ መጣን። ከዛ ትምህርት ቤት እንድትማር ብቻ ነው ጥረቴ ከትንሽነት ጀምሮ። አዎ እኔ አሁን በትምህርት ቤትም እንድትማር አንዳንድ ነገር ሞራል እንዲኖራት እንዳትፈራ ስለምናገር እናትየውም በዚህ በኩል ቤት ውስጥ ያለው ነገሮች እንድትሰራ ትረዳታለች እና ከሌሎች ልጆች የበለጠ ደግሞ እሷን የምንወዳት ምንላትን ነገር ትቀበላለች። ይህን አድርግሽ ተቃውሞም አለ ከየቦታው ሰውም ሲያያትም ምን ስልም እንደ ሹክሹክ ይላሉ ስትሄድ ሁሉ እና እንዳይሰማት እኔም ደግሞ የትም ቦታ ይዤ ብሄድ አልፈራም። ይሄ ሞራል ስለምሰማት ወደፊት ራሷን የምትችልበት ደረጃ ይኖራል ብዬ ነው የገመጥኩ እንጂ እዚህ ደረጃ ይህን ትደርሳለች ብዬም ግምት አልነበረኝም። ግን ያው ካደገች አንድ ነገር ላይ እንደምትደርስ ነበር ግምት ሀሳቤ። በጣም ስለማከብራት ደስ ይለኛል። አንድ በሷ ብዙ ሰውም ያከብረኛል እና ለዚህ ደረጃ እንድደርስና ወደ መጥፎ እንትን ጭንቅላቷ እንዳይቀረጽ ስላደረግኩ ብዙ ሰዎች በጣም ደስ ይላቸዋል። እናታቸው በአጋጣሚ ብትሄድም እነሱ ልጆች እኔና እነሱ ብቻ ናቸው እዚህ ውስጥ የምንኖረው
እና እሷ ዋና ሆና ነው ቤት ብታስተዳድር በቃ የቱን አላፍትነት ልጆቹንም አንድ አንድ ነገር ሲያስፈልጉ ምታደርገው እሷ ነች ትምርት ቤትም እየተማረች እዚም ቤቱን ብታስተዳድረው እሷ ነች እና በጣም በሷ እየተከበርኩ ነው እዚህ ደረጃም ይደረሳል ብሎት አልተገመተም ግን እግዚአብሔር ይመስገን ይሄው የታሪክ አባት አቶ በያን ነበሩ አሁን سنከታተላቸው የነበሩ ስሜታቸውን ሊያጋሩን ሞክሯልና እስቲ ምን ይመስል ነበር የቤተሰብ ድጋፍ እህትሽ ወንድምሽ እናትሽ አባትሽ ጎረቤቶች ምን ይመስላል ምንድነው ያደረጉልሽ ነገር እንዴት ትልቅ ነገር ነው ያደረጉት ከልጅነቴም ጀምሮ እነሱ ናቸው ከጎረቤት የሚመጣባቸውን ጫና ተጋፍተው እኔን እንድወጣ ያደረጉኝ መስራት ስለመቻሌም ለሰው ያሳዩ እቤት እንኳን ሰው ሲመጣ እኔን ያሰሩ ኢቭን መንገድ ላይ ራሱ ልጅ እኮ ናት ተታውቋት ይያሉ በኩራት እየተናገሩ እንደዚህ ድረስ ብርታት ይሆኑኝ እነሱ ናቸው በራስ መተማመን ከየትም አይመጣም ዋና ከቤተሰብ ነው አከባቢ ነው ዋናው ነገር እነሱ እንደዚህ ባይሉ እኔ እዚህ አልደርስም ነበር እና እህቶቼ ሁላ ለትንሽ ለትልቁ መስራት የሚያቀተኝ ሁላ እስቲ ሞክሩ ደጋሚ ይያሉኝ ተስፋ እንኳን እንዳልቆርጥማል ምንም ነገር ቢያቀተኝ ያሳዩኝና እስቲ ሞክሩ እስቲ በዛኛው መንገድ ኢቭን እቤት እንኳን ሶለውል መጭመቅ በሚያቀተኝ ጊዜ ጨርቁን በግሪጂ ከላይ እንጨቱ እንዳሽከረክር ሌላ መንገድ እየሰጠችኝ እናቴ ናት ማለት በእጄ እንደይ መጭመቅ እስክችል ድረስ ያንን ዘዴ ነበር በመጠቀም ቀስ በቀስ በእጄ እጄም ጠንከር ያለ ሲመጣ በእጄ መጭመቅም ጀመርኩኝ እና እነሱ ናቸው እንዴ ቤተሰብ በጣም ትልቅ ድጋፍ አለው ለምንም ነገር ማለት እነሱ ናቸው ለዚህ የሚያደርሱኝ እሺ ስንታየውስ የባለቤት የልጆች ድጋፍ ምን ይመስላል በተለይ ባለቤቴ በጣም ነው እንተንከባከበኝ ባለቤቴ በጣም ከምንም በላይ በሷ ኃይል ነው ወደዚህ ለወደ ልጆችም ደረጃል ደርሰ ይቻልኩት አሁን ልጆችም ያግዙኛል ያቅማቸውን ያለ ያግዙኛል እና ልጆችም ያግዙኝ አብረው ስራ ይሰራሉ በተለየ እንጨት ሙያውን አዎ ይሰራሉ አልፎ አልፎ ማታ ማታ ከትምህርት ቤት መልስ ያግዘኛል ትልቁ አትንሹም እንደዚሁ ያቀራርብልኛል እና ባለቤቴ በጣም ትልቅ አስተዋጽኦ አላት በስራው ውስጥ አዎ የራሴን ልብስ የድ በማጽዳትም ሆነ ማናቸውም ሷብጡ ይላቀ አስተዋጽኦ አላት መልካም እንግዲህ ቤተሰብ ድጋፍ ሲሰጥ ለህዝብ ሲያስተዋውቅ ነው እንግዲህ ብዙ ነገሮችን ማድረግ ምን ይችላል ብለን ምን ወሰዳቸው ነገሮች ይኖራሉ ምናልባት አሁን እርስ በርስ አሁን ስንታየው ታሪክ ስታከናውን የነበራቸው ነገሮች አይታል የምትሰራቸው ነገሮች አይታል በስክሪንም ላይ እሷም ስታወራው የተረዳው ነገር አለ እንደውም ስለሷ የተሰማ ስሜት ምንድነው እኔም ስመለከታት ከጆቹ ላይ ጣቶች የሏትም እንዴት አረጋ እንደምትጠቀም በጣም ምንም እየገረበኝ ነው ያለው ጣቱ ወሳኝ ነው አጭርም ቢሆን ጣት ቢኖር በጣም ወሳኝ ነው ግን ዚየርን ምስጋና በጣም አመሰግናለሁ አሁንም በርቺ ነው ማለት ነው መልካም ተመልካች የስልክ መስመር ላይ ያለ ከዛ በፊት ግን ባጭሩ አንቺስ ስንታየውን ስታዩ እንግዲህ ማሽኑን የሚያንቀሳቀስ ትልልቅ መቁረጫዎችን ግራይንደር እንዲ ያረገ ብዙ ስራዎች ይሰራ ሚስማር ሳይጣመምበት የሚመታ አናጢ ስታይ ምን አሰብሽ በግሩ ነው ታዲያ የጀመረ ሳይ በጣም ለደነቀኝ ጀግና ወንድ ነው ያልኩት እንደነ ሳይ የመረኝ ነው በእውነት ማለት ማንንም ሰው ስታይ እንዴት አድርጎ ነው የሚያደርገው እንዴት ብሎ ነው የሚመታው እና ስታይ ነው የምታምነው በርግጥ ዝም ብሎ ባየው ምንም እንትል ይሰራብኝ ሁሉ ላላስብ ይችላል ግን ሲሰራ ሳይ በጣም ነው ያደነኩት ማለት ደፍሮ መውጣቱ መስራ ብቻ እኮ አይደለም ደፍሮ መውጣቱ ራስ ጀግና ነው ያልኩት እንግዲህ በጣም አድናቂ ነኝ መልካም የስልክ መስመራችን ላይ ተመልካቻችንን እናገኝ ሄሎ ማንን በል ሄሎ አቤት ቴዲ አቤት አበክብ እንደምን አለ እግዚአብሔር ይመስገን ሰላም ነህ አለሁ እንኳን ደህና መጣችሁ ብያለሁኝ እንኳን ደህና ቆየን ታሪክ አቤት እንደምን አለሽ እግዚአብሔር ይመስገን ሰላም ነው ሰላም ነሽ? አለሁ። እንኳን ደህና መጣሽ። እንኳን ደህና ቆየኝ። አቶ ስንታየው። አቤት። ደህና ነዎት? እግዚአብሔር ይመስገን። አረጁ። እግዲህ ምን ላድርግ? እግዲህ ማርጀት ነው እንጂ። ሰላም ነዎት? እግዚአብሔር ይመስገን።
ይመስለኛል ከዛሬ ጋራ ካንድም 2 3 ጊዜ ኢትዮጵያ ቴሌቪዥን አቅርቦታል። አዎ ጎፈሬ ሆነው ነው የማቆት መላጣ ሆነው አላቆቱም። አሁን ሰሞኑን የተላጨውት ነው? አዎ ወፊያ ላይ አርግንዴ መቾስ አካል ጉዳተኝነት አይምሮአችንና ውስጣችን አውቆ ከተቀበለው በጣም ጥሩ ነው። ምንም አይነት እንትን እንቅፋት ሊኖርብን አይችልም። ምክንያቱም አካል ጉዳተኝነት ሆኖ ውጤታማ ለመሆን የሚያስፈልገው ራዕይና ጀግንነት ነው ለኔ እንደሚመስለኝ። እንደገና ጀግንነት እንደው ዲፋይን ሲደረግ በማንኛውም አይነት አስቸጋሪ ሁኔታ ውስጥ አልፎ መሄድ ማለት ነው። እናንተ ይሄንን አልፋችሁ ሄዳችኋል። ስለዚህ እኔ በምንም መልኩ ቴዲ በዚህ አጋጣሚ በጣም ላመሰግነህ ፈልጋለሁ። ለማንኛውም ለምንም ሰዎች አስተማሪ እንዲሆኑ ስላቀረብካቸው በጣም አርጌ ነው ማመሰግነው። ምክንያቱም እንዴት ነው ለምሳሌ እኔ አቶ ስንታየውን ከዚህ በፊትም ስራቸውን በቴሌቪዥን አይቻለሁኝ። ብዙ ነገሮችን ሲሰሩ ነው። አንዳንድ መቀመጫዎች ምናምኖች ሲሰሩ በአነስተኛ ሁኔታ ላይ ያሉ ነው። እንዲህ ግራይንደር ገዝተው እንደዚህ አይነት ሁኔታ ላይ ተስፋፍቶን ትምብለው አላየሁም ነበረ። እንደውም ይመስለኛል ወደ 3 ልጆች ምናምን አሉት ይመስለኛል። 5 ደርሰዋል። 5 ደርሰዋል። እንግዲህ ብዙ ጊዜ ርቀሳለሁ ማለት ነው። ስለዚህ ጠንካራ ደግሞ ባለቤት እንዳልወት አቃለሁኝ። አዎ አለች። በብዙ መንገድ የምትረዳውት። እና እኔ ምንድነው ጥያቄ በተለይ የሚሰሩትን እቃዎች እንደው ለመሸጫ ክፍት ቦታዎችን የተመቻቸ ቦታዎችን እንደልብ ያገኛሉ ወይ ነው የምለው። የለኝ እሱን እንግዲህ ጥያቄ ነው እኔ እንትን የምለው ሲሆን፣ ሌላው ደግሞ ምንድነው በተለያየ መልኩ የእርሱን ስራዎች አይተው ስራዎችን ለመደገፍ የሚመጡ መንግስታዊ አካሉም ሆነ ወይንም ደግሞ ሌላ የግል ባለሀብቶች አንዳንድ ሰዎች የሚረዱት ሁኔታ አለ ወይ? እርሶ ተረጂ አይደሉም። ሰዎችን መርዳት የሚችሉ ሰዎች ሰው ነው በስራው። ግን ለነኛ አይነት ሁኔታ የተመቻቸ ነገር እንዲያገኙ ለማለት ፈልጌ ነው። ስንትዬ ማነሽ? ታሪክዬ። አቤት። እንደው ብዙ ጊዜ አስቸጋሪ ነገር ሲኖርብሽ በእጅሽ ላይ በግርሽ የምትጠቀሚያቸው ስራዎች ምን ምን አይነት ስራዎች ናቸው ነው? እንደገና ደግሞ ጥሩ ነገሮችን ለማድረግ በግሮችሽ የሞካከርሹ ነገር አለ? ባለፈው እንደውም ጃልባ ፓይለት አሜሪካዊቷ መጣ ነበር። ጄሲካ ጂጂካ። አዎ እሷ እንደውም በአዲስ አበባ ዩኒቨርሲቲ ተገኝታ ለአካል ጉዳተኞች አንዳንድ ነገሮችን ያካፈለችበት ሁኔታ ሁሉ ነበር። እዛ ላይ ተካፍለሻል ይመስለኛል። አዎ ነበርኩ። አዎ እና ከእንደዚህ አይነት ሁኔታዎች ምን ለመማር እንደው ቻልሽ? ምክንያቱም አንቺ አሁን እንደውም አካል አልባ ትባይ፣ አንቺ ጤነኛ ነው የምትባይው፣ ትንሽ ነገሮች ነው የጎደሉሽ። ስለዚህ ከእንደዚህ አይነት ሁኔታ ስታይ ራስሽን ምን ላይ ነው የምታስቀምጪው? እኔ ራሴ አባባል አለኝ፣ ጥሩ የሰሩ ሰዎችን ካበረታታን ተነሳሾችን ከኋላ እናጣም የሚል አባባል አለኝ። ስለዚህ በእንደዚህ አይነት ሁኔታ እኔ ጥያቄ ላቁምና እሺ፣ አቤ ከብዳ ብዙ ነገሮችን ለማለት እንትን ይለኛል። ስለዚህ እኔ በጣም ነው ማመሰግናቸው። እንቆሽ ናቸው፣ ለሰዎች ራዕይ መሆን የሚችሉ ሰዎች ናቸው። ልመናን የሚያስፋፉ ሰዎችን የሚገድቡና የሚያርቁ ሰዎች ስለሆኑ በጣም ትልቅ ስራ ነው የሰራው ሴዲ። በጣም አመሰግናለሁ። መልካም ውሎ ይሁንላችሁ። ላለውኝ አቶ ስንታየውና ታሪክዬ እሺ፣ እናመሰግናለን። አዲግ ሰላም ውሎ ይሁንላችሁ። ሰላም። እንግዲህ አቤ ከቤ ብዙ ነገሮችን አንስቷል። ወደ 3 ጥያቄዎች ይዣለሁኝ። እነሱን ከሌሎች ተመልካቾቻችን ጥያቄ ጋር ምን መልሰው ይሆናል። ሌላም የስልክ መስመራችን ላይ ሌላ ተመልካች ስላልን እሱን እንቀበል። ሄሎ፣ ማንን በል? ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ታሪካን ለማግኘት ነበር። እሺ፣ ታሪክ አለች። ታሪኪ፣ ሰላም ነሽ? እግዚአብሔር ይመስገን። ማንን በል ግን አልተዋወቅንም። ከአዲስ አበባ ኮተቤ አካባቢ ሀያት ካሚል እባላለሁ። እሺ። እና ታሪኳን ለማግኘት ነበር። ይኸው እያወራችሁ። ታሪክ
አለ። ታሪኪ ሰላም ነሽ? እግዚአብሔር ይመስገን እንዴት ነሽ? እግዚአብሔር ይመስገን። ታሪኪ ያው ወደ አራት ኪሎ ዩኒቨርሲቲ አካባቢ ብዙ ጊዜ አይሻለሁኝ። በጣም አድናቂሽ ነኝ። አመሰግናለሁ። በጣም አከብርሻለሁ፣ ወድሻለሁኝ። አመሰግናለሁ። እና አንድ ምጠይቅሽ ጥያቄ አለኝ ታሪኪ። እሺ። እኔም አካል ጉዳተኛ ነኝ። ብዙ አካል ጉዳተኛ ሴቶች ብዙ እንዳንቺ እኔ እንጃ ጠረው እና የራሳቸውን የሆነ ነገር እንትን ለማለት ብዙ ፍላጎቱ ያላቸው አይመስለኝም። ብዙ ሴቶች አካል ጉዳተኛ ሴቶችን አይተሽ ከሆነ እና ለእነሱ ምን አይነት መልእክት ትሰጫቸዋለሽ? እና በጣም አድናቂሽ ነኝ። አመሰግናለሁ። ምናልባት እኔ ጥያቄ ይኖረኛል ስልኩን ከማቋረጣችን በፊት አካል ጉዳተኛ ነኝ ብለሽኛል። እሺ። ምናልባት የትምህርት ሁኔታ በምን አይነት ስራ ላይ ትገኛለሽ? እንደ ምክርም ታሪክ ጥሩ መረጃዎች እንዲኖራት ለማግኘት እንዲረዳን ብዬ ነው። እኔ 10ኛ ክፍል ማትሪክ ተፈትኜ ቲቺንግ መምህር ነበርኩኝ። አሁን ግን ወደ ንግዱ ዓለም ገብቼ የራሴን ስራ ነው የምሰራው። አግብቻለሁ፣ ባለትዳር ነኝ። እና በጣም አንዳንዶቹ ወደ ልመና ላይ ሲሰማሩ ሳይ የሆነ በጣም እናደዳለሁ፣ በሳጫለሁኝ። እና ለእነሱ ምን አይነት ምክር ያስፈልጋቸዋል የሚለውን ነገር ውስጤ ላይ እንትንላለሁኝ። ግን በምን መልኩ ምክር መስጠት እንደሚቻል ያው ስለ እንትን ስላልኩኝ ነው አሁን በዚሁ አጋጣሚ። እሺ፣ እሺ። እጅግ በጣም እናመሰግናለን። እሺ። ስንታየሁንም እንደዛው በጣም እናደንቀው እና በጣም እኔ እንጃ አክባሪ ነኝ፣ አድናቂ ነኝ በጣም። እሺ። ብዙ ሰዎች የስልክ መስመራችን ላይ እንዳሉ እየነገሩኝ ነው፣ ግን ጥያቄዎች በርከት ስላሉ እነሱን ሀሳቦች ትንሽ መልስ እንስጥባቸውና ወደ ሌሎች ጥያቄዎችም ወደ ሌሎች ሀሳቦችም እንሻገራለን። ጴጥሮስ የመጀመሪያው ደዋያችን ነበርና ሰዓሊ ወርቁ ማሞን ለታሪክ የቀረበ ጥያቄ ነበር። ትተዋወቃላችሁ ወይ? የማግኘት እድሉ ነበረሽ ወይ የሚል ጥያቄ አለ። እንደዛስ በስዕል ሙያ ለመግፋት ሀሳቡ አለ ወይ የሚል ነገር አለ። ቤት ውስጥ ያየናቸው ስዕሎች አሉ። በሙከራ ደረጃ ነው ያልሽን አንቺ፣ ለሰዎች ግን የሚሰጠው ሌላ ትርጉም አለ። ምንድን ነው ያሰብሽው? አላገኘኋቸውም ማለት ማንንም ትላልቅ ሰዓሊዎች አግኝቼ አላቅም። ስዕሎችንም እንደዚሁ ለራሴ ፍላጎት ነው የምስለው። ስዕል ግን አድነሽ የምትከታተይና የምታይ እንደሆነ ተሰምቻለሁ። አዎ፣ ባገኘሁት አጋጣሚ እየገባው ያለውኝ አደንቃለውኝ፣ በራሴ ትርጉም ሰጣቸዋለኝ ስዕሎችን። ግን ከትምህርቴ ባሻገር እንደ ውስጤ ደስ ይለዋል የሆነ ነገር ስሜቴን በስዕል ሳወጣ፣ በዛ ነው የምስለው። የሆነ ሰዓትም ትምህርት ቤት ገብቼ ነበር የስዕል ትምህርት ቤት። ያው ከዋናው ትምህርቴ ጋር አልሄድ ሲለኝ አቋረጥኩት እንጂ ገብቼ ነበረ እና የትላልቅ ሰዎቹን ግን አግኝቼ አላቅም፣ አጋጣሚም አልነበረኝ። መልካም። ለስንታየሁ የቀረበ አንድ ጥያቄ አለ። እንግዲህ ሰዎች በተለያዩ ማሽኖች ሲሰሩ ጉዳት ሊደርስባቸው ይችላል። እጃቸው ሊቆረጥ ይችላል፣ ሊደማ ይችላል። ጉዳት ደርሶባቸው ወደዛ ስራ እንኳን መመለስ በጣም በጣም ሲጸየፉ ሲፈሩ ሁሉ ይታያል። እና አንተ የምትሰራው በእግርህ ነው፣ ሁሉንም ስራዎች የምታከናውነው ለእግር ምን ያህል ጥንቃቄ ታደርጋለህ የሚል ጠንከር ያለ ጥያቄ አለ። ትክክል ነው። ጥንቃቄ ከሌለ እንኳን ማሽን አይደለም፣ ቅድም መጀመሪያ እንዳልኩ ስደበድብም ራሱ ልመታው እችላለሁ፣ ግን እኔ አልነካውም። ለማሽኑም ራሱ ጥንቃቄ መጀመሪያ ስጠቀም ሞርስ አስራለሁ። እንጨቱ ይዘላል፣ እንዳይዘል ሞርስ አስራለሁ። ካሰርኩ በኋላ ያሰመርኳትን መስመሯን ይዤ እቆርጣለሁ። ከዛም በኋላ ያንን ማሽኑን እስኪበርድ ድረስ እስኪቆም ድረስ እጠብቃለሁ። ግራይንደርም እንደዛው። ግራይንደር በጣም እንደውም በጣም መጥፎ ነው። አንዴ ካጋጠመ ጉምዶ ነው የሚጥለው። እሱ ቶሎ ለማቆም ራሱ በጣም ከባድ ነው። አየር ላይ እንደያዝኩ እስኪበርድ ድረስ እጠብቀዋለሁ። ከበረደ በኋላ ቁጭ አድርጌ የምጠቀማቸው እጠቀማለሁ። አሁንም ደግሞ እንደገና ድሪል ቶርኖ ትሰራለህ። ደግሞ ቶርኖ መሮ ካመለጠ ይፈናጠራል። መሮ ካመለጠ እንጨቱ ራሱ ተፈናጥሮ ሊወጣ ይችላል፣ ሊመታ ይችላል። እና ምን አይነት ጥንቃቄዎች ነው የሚደረጉት? እንጨቱ አይወጣም። እንጨቱ በደንብ ይታሰራል። በጎን ልታስረው ይችላል። እንጨቱ በደንብ ይታሰራል። የሚመቱኝ ምንድን ነው? ሲሽከረከር ፍንጥጣሪ የራሱ እንጨቶችና መሮ ሊቀማኝ ይችላል።
መሩን እንዳይቀማኝ ነው። የእንጨቱን ፍንጥጣሪ አልፈራው። ትንንሽ ስለሆኑ ላይጎዳ ይችላል። ለመሩን እንዳይቀማኝ ግን በጣም ጥንቃቄ አድርገዋል። ጉልበት ስላለው በኤሌክትሪክ ኃይል ስለሚንቀሳቀስ መሮ ግን ሊቀማኝ ይችላል። መሮ እንዳይቀማኝ በደንብ እጠብቃለሁ። መከላከያ ነገር ማበጀት አይቻልም? መነጽር አለ። መነጽር አደረገለሁ። በቀደም ግን አላደረግኩትም። መነጽር አደረገለሁ። ላይኔ ጥንቃቄ መነጽር አደረገለሁ። ሌላውን ያው ተይ እየተፈናጠረ ይመጣል እንጨቱ። ግን ላይኔ ጥንቃቄ አደረጋለሁ፣ መነጽር አደረጋለሁ። መልካም። ምናልባት ከበድ ያሉ ማሽኖችን አሁን የመጠቀም ነገር አለ? ከዚህ በፊት በተለያዩ አጋጣሚዎች ቅድም አቤ ከቤ እንዳነሳው ረዘም ያለ ጊዜ ሆኖታል በኢትዮጵያ ቴሌቪዥን መቅረብ ከቻልክ እና ማሽንም አልነበረም በእንጨት የምትሰራቸው እንጨቶች መዶሻ ምናምን ነበር ስትጠቀም የነበረው። አሁን ወደ ማሽን አድገሃል፣ በተለያዩ ቁሳቁሶች የመጠቀም እድል ከፍ ብሏል። እንዴት ነው ያገኘሃቸው ትምህርቶቹን? ማሽን የመጠቀም እድሉን እንዴት አገኘህ? ማሽኑ አይቺ ሜትር ሶ ማሽኗን እዛው ጎረቤት ፊት ለፊት አለ የሙስሊሞች እርዳታ ድርጅት ነው ሂጄ ስነግረው ገዛልኝ። ሲገዛልኝ በጣም ፍርሃት ምናምን የሚባለው ነገር ውስጥ የለም። ቀጥታ ጀመርኩ። ማንም የሚያሳይ ሰው አልነበረ? ልጄን በቀን ግጥም አልኩት። ይውላል እንትን ተፈታቶ ነው የመጣ ያን ገጣጠመው። ከዚያም በኋላ ጀመርኩ፣ ቀጠልኩ። ሌላ ደግሞ ያጎቴ ልጅ አለ እንደ እኔ ቆርጠላ አለ። በኋላ ሲዘልበት በጣም ይሄን ነገር አልነካውም ብሎ ጥሎት ሄደ። ኮርሱ ነው ፈራ። እኔ ግን ወደ 7 ወር 8 ወር ይሆናል እንደውም ባዛር ላይ ሁሉ አውጥቼ በጣም እንደ ጉድ ነው የሚመለከቱ ሰዎች። ባዛር ላይ ሁሉ ኤግዚቢሽን ማከለም እዚህ 4 ኪሎም እንደዚህ አውጥቼ ስጠቀም በደንብ ምንም መስሎ አይታየኝም። እኔን አልፈረም። አሁንም ይጎለኛል። አሁን ድሪል መብሻ ድሪላው የአቅሙ ጉዳይ ነው እንጂ ድሪል በጣም አስፈልጊ ሆኖ አግኝቻለሁ። አሁን እንጨቶችን እየበሳ በቀላሉ መስራት ለመሰቃቃት እሱን አቅሙ ጉዳይ እንጂ ድሪል በጣም አስፈልጊ ነው። ማለስለሻ ደግሞ ሌላ አለ። እሱ 1-4 መሳሪያዎች ይጎሉኛል። እኔ አቅሙ ጉዳይ ወደፊት ከእግዚአብሔር ጋር መሟላት አይቀርም። እንግዲህ እንደዚሁ ሰዎች የሚያደግፉኝ ካገኘው ይገዛለሁ። አለበዛ በሂደት ሰርተህም በሂደት በሂደት ላሟላቸው እችላለሁ ብዬ ገምጠሉኝ። መልካም። ታሪክ ጋር መለስ እንበልና ደግሞ እስቲ ስለ ስራዎች እንቃኝ። ሲቪል ኢንጂነር ወይም ምህንድስና የምንለው ሙያ ከወረቀት ስራ ጋር ከዲዛይን ጋር ተያያዥ ነገሮች አሉት። እንዴት ነው የምታሳልፊያቸው? እንዴት ነው የምትሰሪያቸው? አሳይመንቶች ይሰጣሉ፣ ፕሮጀክቶች መስራት አለ። እንዴት ነው የምትጠቀሚው? ያው በሁለት እጄ ነው የምጠቀመው። ስላቸውም ይቀለኛል ማለት ከልጅነቴም ጀምሮ ያው ስራ ሲጄ መሳልን ለምጄዋለሁ። ስለዚህ ኢንጂነሪንግ ላይም እሰራለሁ። የሚያቀት ነገር የለም። የሚያቀት ነገር የለም። እንደው ካስተማሪዎችሽ የሚደርስ ምላሽ የነበረው ሁኔታ ከዚህ በፊት ሜዲሲን ልታጠኝ እንደነበረ? አዎ ሜዲሲን ላጠና ነበረ። እንዳጋጣሚ ሆኖ እዛ 1 ዓመት አቃጠሉብኝ። አቺም ሰርጀሪ ላይ ከብድሻል በሚል ወደ ሌላ ፊልድ እንድለውጥ እድል ሰጥተውኝ ወደ ኢንጂነሪንግ ገባሁኝ። እና ያው ኢንጂነሪንግ ላይም ከገባሁ መጀመሪያ አካባቢ ችግር ገጥሜ ነበር። የመጀመሪያ ሴሚስተር ላይ ድሮይንግ ትምህርት ነበረ ትስላለ እና አስተማሪው ሲያየኝ ምንም ብለዛው በጣም ደጋፊ ነው አስተማሪው፣ በጣም ነው የማመሰግነው። ትስል ምናምን ያደንቀኝ ነበረ። ፈተና ላይ ግን ችግር ተፈጠረ። ፈታኞቼ ሌሎች ነበሩ፣ አስተማሪ አልነበረም ፈታኝ። እና ፈታኝ አየኝና ተመልሶ ሌላ አስተማሪ ጠራ፣ እሱም አየኝ ተመልሶ ሌላ እና በዛ ሰዓት ፈጀብኝ ማለት እያዩን እየጠየቁ ሁሉም የራሳቸውን ጥያቄ እየጠየቁኝ ሰዓት ፈጀብኝ። እና ስል ሳልስል የወጣሁበት ጊዜ አለ። ፈተናው ላይ እንደዚህ አይነት ነገሮች ገጥመውኛል። ትችያለሽ ግን ወይ እኛን ስራልሽ ወይ ሌላ ቀለል ያለ ፈተና እናዘጋልሽ። አይ ችግር የለውም እሰራለሁ፣ ስጨርስ ታዩታላችሁ ብዬ ለመመልስበት ጊዜ አለ። ስለዚህ እነሱ ጋር በማስረዳት ብቻ ጊዜ ሄዶብኛል። አዎ በሰዓት ነው ፈተናው እንትን የሚባለው። ከባባ ስዕሎች ናቸው። እነሱን በማስረዳት አንድ ስል ሳልስል እንትን ብያለውኝ። አስተማሪሽ ግን ሊረዳ ችሏል? አስተማሪ ተረድቷል። እሱም ብዙ ጊዜ ያው ክላስ ስለሚያገኘኝ ስለሚያየኝ እሱ ተረድቷል። ሌሎቹ ያው አዲስ ሆንኩባቸው። ሌላ ኮምፒውተር የመጠቀም ሌሎች ስራዎችን ለመስራት ችግር የለውም። ያው ጠቅጠቅ እያደረኩ ነው የምጠቀመው። ማውዙም ቀላል ነው ለእኔ፣ እጠቀማቸዋለሁ። እነሱ ይቀሉኛል። መልካም። ወደ ሌሎች የተመልካቾቻችን ጥያቄዎች እንለፍ።
አቤ ከብ ያነሳቸው ጥያቄዎች አሉ። በተለይ ከአካል ጉዳተኝነት ላይና ከልመና አንጻር ያነሳቸው ሌሎችን ሰዎች ከመምከር አቀደምም ያነሳቸውና ሀያት ምትመክሪያቸው ነገሮች ያሉት ብለው ያነሷቸው አሉ። እነሱ ምላሽ ከመስጠታችን በፊት ግን የስልክ መስመራችን ላይ ሌላ ተመልካች ስላለ እነሱን እናስቀድም። ሄሎ ማነን በል? ሄሎ ተናስተለኝ። ተናስተለኝ። እሺ አቶ ዘውዱ ገበየው ባላለሁ። እሺ አቶ ዘውዱ። አቶ ዘውዱ ገበየው ባላለሁ። እሺ አሳውቱን እየተከታተልኩ ነበር አሁን ፕሮግራማችሁን እና አቶ ስንታየሁን እንዲሁም ታሪክን በጣም ማደንቃቸው በተለይ አቶ ስንታየሁን እንደዚህ በአካልም በደንብ እንተዋወቃለን። መልካም። አንድ ሁለት ጊዜ እንዲሆን ቤታቸው የጤና አካባቢ ነው እና እዛም እዚህ ጎብኝቻቸዋለሁ። በጣም ጠንካራ በጣም ነው አቶ ስንታየሁ ማለት እንግዲህ ሙሉ አካል ይዞ ማድረግ ወይም መስራት የሚገባ መስራት ማለት ነው። አቶ ዘውዱ። አቤት። አቤት። ድምጾ ትንሽ ራቅ እያለብን ነው እና ጎላ አድርገው ለመነጋገር ብንችል እና ብንሰማማ ብዬ ነው። እሺ እሺ። አሁን ይሰማል? አዎ። አዎ እንግዲህ ያው ሙሉ አካል ይዘው መስራት የሚገባቸውን መስራት ያልቻሉ ብዙ ሰዎች አሉ። አቶ ስንታየሁ እንግዲህ እንደሚታወቀው አካል ጉዳተኛ ነው ብሎ ለማለት ሁሉ ያስቸግራል። ምክንያቱም እየሰራ ያለውን ነገር ሲታይ በጣም አስገራሚ ነገር ነው እና ያው በጣም ነው ማደንቀው፣ በጣም ነው ማደንቀው። እሺ ጥያቄ አለ? ጥያቄ እንግዲህ በተለይ ለሱ ሳይሆን እንደዚህ አይነት ሰዎችን መደገፍ እየተቻለ ብዙ በመንግስትም ወይ በሚመለከታቸው አካላት ምንም አይነት ድጋፍ እንዲበቁ ድጋፍ ሳይደረግላቸው መቅረቱ ያሳዝናል። ምክንያቱም በኢትዮጵያ ቴሌቪዥን እንኳን ከቀረበ ረጅም ጊዜ ሆነ። እኔም በዛ ላይ ነው ያየሁት። ከዛ በኋላ ያው በስልክም በአድራሻው ሄጄ አግኝቼዋለሁ። እሺ። እና ይህን ያህል ጊዜ ያው አሁን ያለበትንም ሁኔታ ሳየው በራሱ ጥረት ተፍተርትሮ የደረሰበት እንጂ የተደረገለት ድጋፍ እንዳለ የሚያሳይ ነገር አላየሁም። በተደጋጋሚም ተነጋግረናል ከሱም ጋር። ግን እሱም ምን ይሄን ነገር እንዳይጠብቅና በራሱ ጥረት የጀመረውን ጥረት አጠናክሮ እንዲቀጥል ነው ብዙ ጊዜ ተመክረውም የነበረው። ይህንንም ተግባራዊ እያደረገ ነው ያየሁት። ግን አሁን ይህን ፕሮግራም ብዙ ሰው ይከታተለዋል ብዬ አስባለሁ እና የሚመለከታቸው ክፍሎች ማገባቸውን ድጋፍ ለሁለቱም በተለይ ሁለቱም ብቻ ሳይሆኑ አሁን ሁለቱ ፕሮግራም ላይ ቀረቡ እንጂ ሌሎችም አሉ እንደዚህ አይነት ጠንካራ ጠንካራ ሰዎች እና ድጋፍ ሊደረግላቸው ይገባል የሚል ሀሳብ ነው ያለኝ። እሺ፣ ሀሳብ ስለሆነ ጥያቄ የለም የምንመዘግበው። ላደረሱን አስተያየት ግን እጅግ በጣም እናመሰግናለን አቶ ዘውዱ። እሺ እሺ፣ አመሰግናለሁ። ጥያቄዎች ነበሩና ብዙ ሰዎች ያነሷቸው። አስቸጋሪ ሲሆን በእጅ ማከናወን ሲከብድሽ በግር የመስራት አዝማሚያ ያለ ወይ የሚል የአቤ ከቤ ጥያቄ አለና እኔ ያየው ተርሳ ስትቀርጭ ነው። ከዛ ሌላስ ምን አለ? ከዛ ሌላ እቃ ሲርቀኝ ነው ማነሳው። እቃዎች ሲርቁኝ ምናምን ነገር አነሳሉ። መጀመሪያ እንደነገርኩ ቤት ሞሊያ ስጨምቅ በግር ይጠቀም ነበረ። ሌላ አብዛኛው ለእግሬ ቅድሚያ ከመስጠት ይልቅ በእጄ ነው ቅድሚያ የምሰጠው እና በእጄ ነው ነገሮችን ለማከናወን የምሞክረው እና አብዛኛው ጊዜ የለኝም በእግሬ የምጠቀመው፣ በእጄ ነው በአብዛኛው የምጠቀመው። መልካም። ስንታየው ጋር የተነሳ ጥያቄ አለና ብዙ የቤት ቁሳቁሶች ትሰራለህ አቤ ከቤ ያነሳው ነው እና ጠረጴዛዎች፣ መክተፊያ፣ ወንበሮች የምትሰራበት አጋጣሚ አለና የሽያጭ ቦታ የማግኘት ተጠቃሚዎችን በግልጽ ለማግኘት የምታረግባቸው አጋጣሚዎች አሉ ወይ? ሁኔታዎች ተመቻችተዋል ወይ የሚል ጥያቄ አለው። አልተመቻቸልኝም። ምንድን ነው እኔ በአብዛኛው ክረምት በጣም ይጠራቀማል ሰርቼ እዛኔ ባዛር ያጋጥመኛል። እዛ ባዛር ላይ አውጥቼ ይሸጣል። በበጋ ደግሞ እንደዚሁ ጎዳና ላይ እየወጣ
እንጂ እዛ አካባቢ ለመሸጥ ያለች ሁኔታው ሲያመቻል አካባቢ አንተ ያለህበት ቦታ ያመቻል። ምንድነው ችግሩ? የመንግስት ቤቱን አንድ ነገር ማድረግ የምችለው አይደለም። አሁን ለውልንቸር እንኳን ለራሱ እንደገና ሰው መለምን ሰው ለምን በግድ ነው መገበው መውጣው እና መውጫ መግቢያ አመቻ አይደለም እንኳን እንትን ሊላልም ያ ቢስተካከለልኝ ለኔ በጣም ቆንጆ ነበር። አልተስተካከለልኝ ቤቱም ራሱ ወድቋል። ያንን ማደስ ለማስተካከል አዎ ያንን ያው አመለክታለሁ ይያስብ ያለኝ ያንን የሚያደስልኝ አጋል እና ለኔ መግቢያ መውጫ ቢስተካከለልኝ ለውልንቸር ማስቀመጫ ራሱ ነው ይቻለ ቢቀም ቢሆን ልይ በጣም ነሌ ለመውጣት ለመግባት እንዲያመች ከትልቁ ዊልቸር ላይ ለመውረድ በጣም ከበድ ይላል። አዎ መውረድም እንኳን አይከብደኝም። ስወጣ ነው ትጉ እዛ ላይ እኔ እንደሚመስል እንደሚመቸኝ አድርጌ ባስረዳ ያ ሰው ቢስተካከል ይላል። መልካም የስልክ መስመራችን ላይ አሁንም አንድ ሌላ ተመልካች አለ እነሱን እንቀበል። ሃሎ ማንን በል? ሃሎ ሃሎ እሺ ከተመልካቻችን ጋር መገናኘት አልቻልንም። ወደ ሌሎች ጥያቄዎች ብናመራ የተሻለ ነው ብዬ አስባለሁ። ምናልባት ስንታየው ከዚህ በፊት የተለያዩ ሀገሮችን ለመሄድ ሙከራ አድርገሃል። የልመናም ላይ ነበርክ በተለይ በቤተሰብ ግፊት የተነሳ እንደዚህ ያሉ ነገሮች አሉና እሱን አልፎ አሁን ሀገር ቤት ተመልሶ ስራ መስራትን መለወጥን ትልቅ ደረጃ መድረስን ቤተሰብ ማፍራትን እንደገና የራስ ንብረት ማበጀትን ይችላልና እሱን ነገሮች ለሌሎች ሰዎች እንድታካፍለን አንድ ሐሳብ አለኝ። ከዛ በፊት ግን እናንተ ይሄን ጨዋታ ከመጫወታችን በፊት ሌላ ተመልካች የስልክ መስመር ላይ አለ። ሃሎ ማን ነበር? ሃሎ አሁንም የስልክ መስመር ላይ ያለው እንግዳ ተቋርጧል። ለታሪክም ቅድም ስታነሳ ነበር ከኮተቤ አካባቢ የደወለችው አካል ጉዳተኛ ሆነው አካል ጉዳተኛ መሆናቸው ተጠቅመው በቃ ልመና ላይ የገቡ ሰዎች አሉ። አንድ እጅ አጥቶ ወይም አንድን አይን አጥቶ በልመና ራስን ማስተዳደር ላይ የገቡ ሰዎች አሉ። ሁላችንም እናቃቸው በየአደባባዩ እናያቸው አሉና ጉዳት ቢኖርም ሰርቶ ራስን መለወጥ ራስን ማሸነፍ ይቻላል፣ ለሌላም ሰው መትረፍ ይቻላል የሚል ስሜት እኔ ተረድቻለሁ። አንተም የራስህ ቤተሰብ አለ፣ የምታስተዳድረው ሀብት አለ፣ የራስህ የሆነ ነገር አለ፣ ቤተሰቦች አሉ። ታሪክም የደረሰችበት ደረጃ አለ። ዩኒቨርሲቲ ጆይን አድርጋለች። ከሁለት ዓመታት በኋላ ኢንጂነር ሆና እንግዲህ በስራ ላይ የምናገኛት ይሆናል። ምንድን ነው እዚህ ላይ ልትሉት የምትችሉት ነገር? ከስንታየውን ጀምርና ታሪክ ጋር እመጣለሁ። አዎ አካል ጉዳት እኛ ብቻ አይደለም የለምነው፣ ኖርማልም ይለምናል። ሙሉ አካል ኖሯቸው እኔ በልመና ላይ ያሉ ሰዎችን አትለምኑ አይደለም፣ ግን ሰጪው አካል ምንድን ነው ማድረግ ያለበት? ለየትኛው እንደሚሰጥ እና ለየትኛው እንደሚሰጥ አያውቅም። በእርግጥ አካል ጉዳት አልባ የሆኑ ጤነኛ ሆነው ውስጣቸው ችግር ያለባቸው ሰዎች ሊኖሩ ይችላሉ። ያንን ውስጡን የሚያውቀው እግዚአብሔር ነው። እና በአብዛኛ አንዴ ከለመዱ አለመመለስ እንትን አለ። አንዴ ከጀመሩ ሌላ ስራ ላይ አለመግባት፣ ይህን በፊት የሚያሳለፍኩት ስለሆነ አውቀዋለሁ ብዙ በደንብ አድርጌ። እና ከተጨማሪ ደግሞ ጉዳት ሳይኖራቸው ጉዳተኛ በመምሰል እንዲጠጣሙ ወይም ደግሞ አንድ እግር ችግር ካለባቸው ከነመዳሪ እንትን ብለው ተጠቅልለው በአግድም የሚንፏቀቁ ሰዎች አሉ። እነዚያ በጣም ተገቢ አይደለም። እኔ መለመን ካለብኝ ያለኝን ግልጽ ሆኖ መለመን እንጂ ለምንድን ነው በገነ መዳር የሚጠቃለሉት? ይሄ በጣም ተገቢ አይደለም። ምናልባት ከዚህ በፊት ኢትዮጵያ ከመመለስ በፊት የተለያዩ ጎረቤት ሀገራት የመሄድ እድሉ ነበረ እና እንደውም ስታወራኝ የነበረው በህገ ወጥ መንገድ ሁሉ ነው ከሀገር የጠፋኸው የወጣኸው። እዛ የነበረው ስሜት ምን ይመስላል? የደረሰብህ ነገርስ? ህገወጥ እና ለምንስ ተመልሰ መጣ? ህገወጥ በጣም መጥፎ ነው። እኔም በህገወጥ መንገድ ሲሄድ መጀመሪያ ጊዜ አንድ ጊዜ በሰላም ሄድኩኝ። በሁለተኛው ላይ ደግሞ ምን ሆነ? የተወሰነ መንገድ ከወሰዱ በኋላ ለሊት ጨለማ ነው፣ በሸክም ነው የሄድኩት፣ ከፍዬ ማለት ነው ለጎረምሶቹ። ልክ የተወሰነ መንገድ ከሄድኩ በኋላ ጎልተውኝ ሄዱ። ጫካ ላይ ጎልተውኝ ሲሄዱ ሊቷና ዳሯን ዝም ብዬ በመፎቅቄ ሲሄድ
አድሬ ልክ ቂጤ ሁሉ እሳት ይፈጥርብኛል ከዛም በኋላ ወደ 9 ሰዓት አካባቢ መኪና መንገድ ደረስኩ። ልክ አዋራ ያወነነ ሲመጣ ከደወሌ እስከ ግልሌ አዋራ ያወነነ መኪና ሲመጣ አስቆምኩኝ። የት ነው የምትሄደው አለ። ወደ ጅቡቲ ልሄድ ነበር ጥለውኝ ሄዱ። አምጥቶ ለደወሌ ጉምሩክ አስረከበ። አስረክቡ ውሃ ስጡኝ ስላቸው ውሃ ሊሰጡኝ አልቻሉም። እዛ ታመምኩ። ብሎ ወደ 4 ሰዓት አካባቢ ውሃ ተሰጠኝ። በአራት ሊትር በአንዴ ጸጠረኩት በአንዴ ጠጣሁት ያን 4 ሊትር። ከዛም በኋላ ምን ሆነ ታመምኩ። ወደ ሐኪም ቤት ወሰዱ። ምንም ሊሻለኝ አልቻለም። ከጉምሩክ እየተቀባበለ ከደወሌ ጉምሩክ ወደ ድሬዳዋ ጉምሩክ፣ ድሬዳዋ ጉምሩክ ደግሞ ወደ አዲስ አበባ ጉምሩክ እንደዚህ አድርገው ያመጡብኝ ጊዜያት አለ። አዲስ አበባ መጥቼ ራሱ ብታከምም ቶሎ ልልሻል አልቻልኩም። ሙቼ ነበረ። ይህን እንደዚህ አይነት ደረጃ ደርሻለሁ። አዳሯን በሙሉ ሲሄድ ናድሬ ነው እንደዚህ ነው። እስከ 2 ወር ነው ብሏል መንፋቀቅበት ቂጤ ሁሉ ታምሜ ነበረ። ይሾኩን ምኑን በፍራቻ ዝም ብዬ የሄድኩበት ብቻዬን በፍራት በሌሊት ስለሆነ ሌሊት ዝም ብዬ በቃ እና ይሄ ደርሶብኛል። አሁንም ህገወጥ የሚሄዱ ሰዎች እኔም ቀምሼዋለሁ፣ ሌሎችም ቢቆጠቡ ጥሩ ነው እላለሁ። እንደው እዚህ አሁን ከውጪ አገር ቤት መጥተህ ሰርተህ የተወሰኑ ነገሮች ማትረፍ ይችላል፣ ቤተሰብ መመስረት ይችላል። እዚህ ላይ ልትናገር የምትችለው ነገር ምን አለ? ማናቸውም ሰው ከሰራ ይለወጣል። ቢመቻችልኝ በቀደም ጂጂካ ጄሲካ የመጣችው አለ። እሷ አሁን ተመቻችቶላት ተስተካክሎላት ነው አየርም ልታበር የቻለችው መኪናም ልትደና የቻለችው። መኪና መንዳት ለእኔም ነዳ ቢሉ ነደዋለሁ ቢመቻችልኝ ማለት ነው። አሁን ተጨማሪ እሷን እኔ እንትን ምላት ምንድን ነው ባህር ላይ ስንትሳፈፍ እዛኔ ብትወድቅስ በምን እጇን የምትነሳ ወይም እያልኩ በጣም እሱ በጣም ገርሞኛል። እና ሌላውን ቁማ ስለምትሄድ በአየር ላይ ማውጣት አያቅታትም፣ መኪና ላይ ማውጣት አያቅታትም። እኔ አሁን መኪና ላይ ሆነ ማናቸው ላይ መውጣት አልችልም። ሰው ሲያወጣኝ ነው። ቁጭ እንዳልኩ ግን ማናቸውም ነገር እሰራለሁ። ምንም ያቅተኝ ነገር ይኖራል ብዬ አልገምትም። መልካም። ይሄ ሞራልህ ነው ብዙ ሰዎች ጋር እንዲደርስ የምንፈልገው ይሄ ስሜት። ምንም አያቅተኝም። አሁንም ምንድን መሆን ያለበት በአጠቃላይ አሁን ጂጂካ ከሀገሯም ወደ ኢትዮጵያ መጣ ስራዋን እንድታሳይ ተደረገ። ለእኛ ይህን እድል ማናገኘው ለምንድን ነው? ውጭ ሄዶ ሌሎች ሀገር ውጭ እንኳን ባይሆን እዚሁ አካባቢ እንኳን ሀገራችን እንኳን ራሱ ወደ ሌላ የተለያዩ ሀገሮች እየሄድን እንድናስተዋውቅ ቢደረግ እና ለእኛም ጥሩ ይሆናል፣ ለሌሎች ህዝቦች ደግሞ በጣም ለኢትዮጵያ ህዝብ ጥሩ ይሆናል። መልካም። ለሌላ ሀገርም ራሱ መልካም። ይሄ አንዱ ተሞክሮ ነው ብለን እናስባለን። በርካታ ተመልካቾች በቴሌቪዥን መስኮቶቻቸው ይከታተላሉ። ስለዚህ የምታከናውኗቸው ነገሮች ያሉ ከዚህም ይለወጣሉ ብለን እናምናለን። ታሪክ ጋር እንምጣና በተለይ በዚህ ዙሪያ ላይ የምታስተላልፊው መልእክት ካለ እሱን እንቀበል፣ ሰዓታችን እየሄደ ስለሆነ። እሺ፣ በዚህ ዙሪያ ላይ እንትን ማስተላልፈው አስተያየት እድል ይሰጠን ነው የምለው። ማለት አብዛኛውን ጊዜ እድል አይሰጠንም እኛ ራሳችን ሰርተን ካላሳየን እና ለማሳመን ራሱ ሌላ ችግር ነው። አሁን ተነስቼ መኪና ልንዳ ተለማምጃለሁ። መኪና ልንዳ ብል ላይፈቀዱልኝ ይችላል። ግዴታ መጥተው አይተው ያም ሁሉ ላይ ላያምኑት ሁሉ ይችላሉ። እና እድል ይሰጠን እስቲ እንስራ። እድል ይሰጠን። እድል ከተሰጠን ማናደርገው ነገር የለም። መልካም። በተለይ ይሄ ስራ ሙሉ አካል ኖሯቸው ቅድም ስንታየው ሲያነሳ የነበረው ሀሳብ አለ እና እሱ ላይ ይሄ በልመና ላይ ያሉ ሰዎች ላይ የምታስተላልፊ መልእክት ቅድም የተጠየቀ ጥያቄ ስለሆነ ምንድን ነው የምትነግሪኝ? ልመና ላይ ለምንድን ነው ልመና የሚገባው? ማለት ራሳችንን እስቲ እናሳምነው። ለምንድን ነው የሰው አይን የሚገርፈን? እስቲ ሰርተን በራሳችን እንኩራ። ሰርተን ብንደክም እኮ የሆነ ኩራት ይሰማ። ምንም እንኳን ባናገኝ ኩራት ይሰማናል። ሰርቼን የደከምኩት የድካሜ ላብ ነው። ግን ለምን እንለምናለን? እና ግድ ለነገሩ እድል መሰጠቱ ግድ ይላል። እድል ባይሰጠን እንኳን ሰርተን ማሳመን ደግሞ ግድ ይለናል እኛም። ስለዚህ ራሳችንን መለወጥ የምንችለው በአስተሳሰባችን ነው። አካል ስለተደረደረ አይደለም ብያለሁ አስቀድሜም። ስለ አካል አይደለም፣ በአስተሳሰባችን ነው። አስተሳሰባችንን ከለወጥን መስራት እንችላለን። ልመናማ አያስፈልገንም። መልካም።
ጥቂት ደቂቃዎች ናቸው፣ በጣም ጥቂት ደቂቃዎች ነው የቀሩን። እንደ መልእክት ይሄ ቢደረግ የምትሏቸውን በአንድ ደቂቃ ውስጥ አጠቃለን ብንወጣ የተሻለ ነው ብዬ አስባለሁኝ። ወደፊት አካል ጉዳተኞች ላይ ትኩረት ባደረገ አንቺ ምን ልትሰሪ ታስበው ምናምን የሚሉ ጥያቄዎች አሉ። ወደፊት በስራ ስለምናያቸው እነሱ ማንሳት ስላልፈለግን ነው። ወደፊት ግን በሁሉም ህብረተሰብ ዘንድ ከመንግስትም ከህብረተሰቡ ምን ይጠበቃል የሚል ነገር ባጭሩ እንከፋፈል። መንግስት ከላይ እኮ መንግስት ሲያውጅ በደንብ በስነ ስርዓት ነው የሚያውጀው። ከታች ግን ችግር አለ፣ ወጥመድ አለ። ይሄን እንዴት ነው የሚስተካከለው? ከታች ነው ችግር ያለው። አሁን ከመንግስት ሚዲያም መንግስት እንዲያደርጓል ብለን ወደ የሚመለከተው አካል ብንሄድ የምናገኘው ምላሽ ሌላ ነው። ይህን እያወቅን እንዴት ነው ምኑን ምላሽ እንሰጣለን? ችግር ያለው ከታች ነው። ብዙ ቦታዎች ላይ ከታች አለ። አሁን ራሱ ወረዳው ገና ከላይ ከፎቅ ጠርተን መጥቶ በስነ ስርዓት እንኳን አለ ገብተን ለምን እኛ በአካል የምናናገረው መፍትሄ አይመቻችም? ፎቅ ላይ መውጣት ራሱ ፎቅ ላይ ተንጠልጥለው እነሱ መጥተው ደህና ምላሽ እንኳን አይሰጡም። ይሄ ትልቅ አንድ ለእኛ አንድ እንቅፋት ነው። አንድ እንቅፋት ነው። እኛ መውጣት የምንችለው ቦታ ቢሆን ገብተን የተወሰነ እንኳን እንናገራለን። ግን ያችን ቶሎ ቁሞ ስለሚያናገር ቶሎ ብሎ ሴትም ወንድ የሆነች ወንድ ቶሎ ብለው ወደ ቦታቸው ወደ መመለስ ይሮጣሉ። ቁሞ አስበው አይናገሩም ማለት ነው። ቁጭ እንዳሉ ከሆነ አስበው በስነስርዓት ተስረዱን ይችሉ ነበር። መልካም። ምናልባት ታሪክ ደግሞ ከሌሎች አንጻር እኔ ደግሞ ምላችሁ ከመንግስት ምናምን ሳይሆን ከእራሳችሁ የሆነ አባባል አለ፣ ከአምስት ህዋሳታችን አንድ ቢጎልብን ከአራቱ ባለን ከመጠቀም ይልቅ አንዱን እንድናማርር እግዚአብሔር እንድናማርር ሴጣን ይገፋፋናል። እና ለሴጣን እድል አትስጡት፣ ባለን እንጠቀም። ስለዚህ ባለን እንኩራ ነው እንኩራ። እሺ፣ እናመሰግናለን ላደረሳችሁን መልእክትም አስተያየትም። ክቡራትና ክቡራን ተመልካቾቻችን የዛሬን የአርሂቡ ዝግጅታችንን በዚህ እንቋጫለን። በመጨረሻ የሙዚቃ ግብዣ ይኖረናል። እንግዶቼ ሁለታችሁም ፈቃደኛ ሆናችሁ እዚህ ስቱዲዮ ድረስ ስለተገኛችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ፣ ጥሩ የስራ ዘመን ይሆን።
ደስታና ህይወቴ ሌላ ማን አጣለኝ ባገሬና ታጥቂ አሳየ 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 ዛሬ አሳየ ነገ አሳየ ሀገሬ ማየ Gatan sara afto say saye asay Santo yat ananyale say saye asay Yemakora bamaten say saye asay Uwagar sato anyale say saye asay Yetum zoro makbia marafya gochoy Makrari agashanat dagan makyai liyuna tawakya yedamalaya zarem nagambulim libali chopai hi hi the touch of love hi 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 amora I like lemony and some low deck I like yakari a bird if I like that